ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት ይህንን የመሰለ ጉንፋንን በአጭር ጊዜ የምናስወግድበት የጁስ አሰራርን ነው። ትወዱታላችሁ ብዬ ተስፋ አለኝ። በጣም አሪፍ ለውጥ ነው የምታዩበት። ወደ አሰራሩ እንሄዳለን። ከዚያ በፊት ግን ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ እና ሼር እያደረጋችሁ አበረታቱኝ። በመጀመሪያ አናናስ፣ የበሰለ አናናስ እዚህ ጋር አዘጋጅቻለሁ። መድረሱን ትንሽ ሸተት ስታደርጉት ቆንጆ ጣዕም ያለው ሽታ አለው፣ ሲደርስ ማለት ነው። አናናሱ በመቀጠል ቆዳውን ልጬው፣ ይኸው የአናናሱን ቆዳ ልጬው የሚበቃኝን ያህል ቆርጬ አዘጋጅቻለሁ። ዝንጅብልም ቆዳው ተልጦ ታጥቦ የተዘጋጀ ዝንጅብል አለኝ። ከዚያ በኋላ አናናሱን እንደዚህ ከፍ ከፍ አድርጌ እቆርጠዋለሁ። መሀሉ ግንድ ስለሆነ አያስፈልገንም፣ እንጥለዋለን ማለት ነው። ከዚያ በኋላ እንደሚመቸን አድርገን ከፍ ከፍ አድርገን እንቆርጠዋለን። እንደዚህ ከፍ ከፍ አድርጌ እቆራርጠዋለሁ። ምክንያቱም በጁስ መፍጫ ስለምፈጨው እንደው ለመፍጨት እንዲመቸኝ ብቻ ነው ማለት ነው። ከተፍ ከተፍ ማድረገው። ከዚያ በኋላ ዝንጅብሉንም በዚሁ ከፍ ከፍ አድርጌ እከትፈዋለሁ። እንደዚሁ አይነት አድርጌ ማለት ነው። ያው ስንፈጭ እንዲመቸን አድርገን በጣም ትልቅ ሳይሆን በጣም ትንሽ ሳይሆን እንደ ተመቻችሁ አድርጋችሁ እንደዚህ ቆረጥ ቆረጥ ታረጉታላችሁ። በመቀጠል የተከተፈውን ዝንጅብልና አናናስ ወደ ጁስ መፍጫ ውስጥ አድርጌ ይሄው ከዛ እዚህ ጋር ሎሚ የአንድ ስኒ ትንሽ ቀረት ያለው የሎሚ ጭማቂ እጨምራለሁ። በአጭር ጊዜ ነው ለውጥ የምታዩት፣ ሞክሩት። እውነት ለመናገር ምርጥ ጣዕም ነው ያለው ደግሞ። ከዚያ በኋላ ስኳር ወይም ማር አንድ የሻይ ማንኪያ ጨምሬያለሁ። ስኳር ማር ከሌላችሁ ስኳር ይሆናል ማለት ነው። በመቀጠል አንድ ብርጭቆ አንድ የሻይ ብርጭቆ የብርቱካን ጭማቂ ጨምሬያለሁ። የብርቱካን ጭማቂ አንድ የሻይ ብርጭቆ ከዚያ በኋላ ከድኜ ፈጭቸው ተመልሼ እመጣለሁ። ይኸው እንደምትመለከቱት ጁሱን ፈጭቼ ተመልሼ መጥቻለሁ። ከዚያ በኋላ በንጹህ ጨርቅ ሊሆን ይችላል፣ በሻይ ማጥለያ ሊሆን ይችላል፣ እንደዚህ በወንፊት ብቻ በተመቸን ማጣሪያ እናጠለዋለን ማለት ነው። እቤት ባለን ማጥለያ እናጠለዋለን። ቀስ ብዬ እንትኑ እንዳይወርድ ወደ ታች ቆንጆ ሆኖ እንዲጠለልልኝ ቀስ ብዬ እንደዚህ በማንኪያ እየጨመቅሁ አጠለዋለሁ። ጥላሊው ብቻ ነው የሚያስፈልገኝ ከዚህ በኋላ። ወደዳችሁት ላይክ አድርጉ፣ ኮሜንትም ጻፉልኝ፣ አበረታታኛልና ኮሜንታችሁ። ይሄ ነው እንደዚህ ብታደርጉ የምትሉት ነገር ካለ ኮሜንት አስቀምጡልኝ። በጣም አሪፍ መፍትሄ ነው። ጉንፋን አንዳንዴ ብርድ ብርድ ማለቱ በጣም እንትን ነው እና
በዚህ መልኩ አስወግዱት እላለሁ እኔ። ሞክሩት። ከዚያ ያዘጋጀነውን ጁስ በዚህ መልኩ ጨምቀን አዘጋጅተን ከጨረስን በኋላ ብዙ የሚያስፈልገው ስራ የለም። ያው ቀላል ነው አሰራሩ። ከዚያ በኋላ ብርጭቆ ላይ እገለብጠዋለሁ ማለት ነው። ጨርሻለሁ። እንደዚህ ካዘጋጀን በኋላ መጠጣት ብቻ ነው ማለት ነው። በጣም የሚያምር ጣዕሙ ደግሞ ቆንጆ የሆነ የጉንፋን በአጭር ጊዜ የምናስወግድበትን የጁስ አሰራር አሳይቻችኋለሁ ለዛሬ። ሞክሩት፣ ለውጥ ታዩበታላችሁ። ጠዋትና ማታ ብትጠጡ ወይም በቀን አንድ ጊዜ ራሱ ብትጠጡት ከሶስት ቀን በላይ እኛ ላይ አይቆይም ማለት ነው። ድራሹን ነው የምናጠፋው። የዛሬው ቪዲዮ እንግዲህ ይህንን የመሰለ የጉንፋን ጁስ አሰራር ነበር። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያ እግዚአብሔር አምላክ ይባርክልን። በሌላ ስራ እስከምንገናኝ